ይህ የምታዩት ማሽን 25 20 ነው። ይኸው እዚህ ጋር እንደምታዩት 25 20 ማሽን ነው። ችግሩ እንደዚህ እያጠቆረ ነው፣ እያስቸገረን ነው ብላችሁ በቴሌግራም ልካችሁልን ነበር እና ለሱ መልስ ለመስጠት ነው የመጣ ነው። ያው ሲወጣ ፕሪንት አድርጎ ሲወጣ እንደዚህ እያጠቆረ ለተቸገራችሁ ሰዎች ምንድነው ፓወር ሰፕላይ ነው ችግሩ፣ ወይም ደግሞ ኤችቪቲ ፒሲቢ ይባላል። እዚህኛው ላይ አሳያችኋለሁ። እነዚህ ብሎኖች እንፈታለን። አንድ ብሎን እዚህ ጋር አለ ከጀርባው ማለት ነው። ሁለት ብሎን እዚህ ጋር አለ፣ ሶስተኛ እዚህ ጋር ነው፣ አራተኛ። እኔ ኦልሬዲ ስለፈተዋቸው ዝም ብዬ መንቀል ነው። እናንተ ግን እነዚህን ብሎኖች መፍታት አለባችሁ ማለት ነው። እነዚህን ብሎኖች ከፈታችሁ በኋላ እንደዚህ አድርጋችሁ ሳብ ስታደርጉት ምን እናገኘዋለን? ማዘር ቦርድ እና ፓወር ሰፕላይ አንድ ላይ እናገኘዋለን ማለት ነው። ልክ እንደዚህ ከከፈት ነው በኋላ ሁለቱንም ፓወር ሰፕላይ እዚህ ጋር ነው። ይኸው ኤችቪቲ ይህንን ክፈታት እና ከታች እችኛዋ ፓወር ሰፕላይ ናት። እቺ ፓወር ሰፕላይ ናት። ኤችቪቲ ፒሲቢ ይባላል ማለት ነው፣ እዚህኛው ላይ እንደምታዩት ማለት ነው። ስለዚህ እችኛዋን ነቅዬ በአዲስ ሪፕላስ ማድረግ ነው። በቃ ይህን ሪፕላስ ስታደርጉት ይመጣላችኋል ማለት ነው። እችኛዋን ፓወር ሰፕላይ ብሎኖቹን እነዚህን ብሎኖቹን ከፈታም በኋላ በአዲስ እንቀይራታለን። እችን ገፋ እናረጋት ና ሰብ ወደ ላይ ሰብ እናረጋታለን ማለት ነው። እችን በአዲስ ሪፕላስ አድርጌ ኮፒ ማሽኒን አሁን ስሞክረው ሪፕላስ አድርጌዋለሁ ኦልሬዲ። እናንተ መሰካት ብቻ ስለሆነ ጊዜ እንዳልፈጅባችሁ ይሄ ኦልድ ፓወር ሰፕላይ ነው። ስለዚህ ስሞክረው አሁን እንዴት እንደሚወጣ እናያለን ማለት ነው። ይህ ስለሆነ አሁን ሲያወጣልኝ ጥቁርነቱ ጠፍቶ እንደዚህ ጥርት ብሎ ወጥቷል ማለት ነው። ይህን ችግር ላጋጠማችሁ መፍትሄው ምንድነው? ፓወር ሰፕላይ መቀየር ነው ማለት ነው። እናመሰግናለን። አድጎ ጂዎች ነን። ተከታተሉን።